ሰላም ሁላችሁም ውድ የኢትዮጵያ ልጆች ያገሬ ልጆች እንደምን አላችሁ? በምስራቅ ያላችሁ፣ በምዕራብ ያላችሁ፣ በሰሜን በደቡብ ያላችሁ፣ በያላችሁበት ሰላማችሁ ይብዛ። ወደዚህ ዩቲዩብ ቻናል ከመጣችሁ ይህ ዩቲዩብ ቻናል ለማግኘት በአማርኛ ሰርች ቦታ ላይ ምንላችሁ ትጽፋላችሁ፣ ኒው ቲዩብ ብላችሁ ትጽፋላችሁ ማለት ነው። እንደዚህ አድርጋችሁ ሰርች ስታደርጉት ከመጀመሪያ ጊዜ ሁላችሁ እንደዚህ ይመጣላችኋል። ሳብስክራይብ ካላደረጋችሁ ይሄ ቀይ ነው የሚሆነው። ቀይ ከሆነ ሳብስክራይብ አላደረጋችሁ ማለት ነው። ሳብስክራይብ የምትለዋን አንዴ ትነካላችሁ። ከዛ መቀጠል የደወል ምልክት ተጎኗለች፣ እሷን አንዴ ትነካላችሁ። ያ ማለት የሚመለካችሁ ልጆች ሁሌም ለእናንተ ቪዲዮ ስለት በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ሳብስክራይብ ስላደረጋችሁ እናመሰግናለን። ወሬ ሳላበዛባችሁ ቀጥታ ወደ ጥያቄው እንሄዳለን ማለት ነው። ወደ ቀጥታ ጥያቄያችንን እንሰራለን ማለት ነው። ስለዚህ ወደ ጥያቄው ልሰዳችሁ። ኦኬ፣ የዛሬ ጥያቄያችን እንግዲህ ከዚህ ይጀምራል። ምንድን ነው የምናደርገው? ሁሌም እንደተለመደው በመጀመሪያ ኮሜንታችሁን እታች ያው የሚስተካከል ካለ እንድናስተካከል ኮሜንታችሁን ጻፉልኝ ነው የምለው። ከዛ በመቀጠል ማስታወሻችሁን ያዙ። እንግዲህ ሁሌም እንደ አሰራራችን እንዴት ነው? መጀመሪያ እናንተ የተወሰነ ደቂቃ ሰዓት ሰጣችኋለሁ። እሱን ታነቡና የራሳችሁን መልስ ታስቀምጣላችሁ። ከዛ እኔ መልሱን እዚህ ላይ ጽፍላችኋለሁ ማለት ነው። ትክክለኛውን የመለሳችሁትን ከዚህ እነዚህን ጥያቄዎች እኔ መልሻለሁ ብላችሁ ኮሜንት ላይ ትጽፉልኛላችሁ ማለት ነው። ከዚህ ውስጥ ይህን ያህል መልሻለሁ ብላችሁ እንደተለመደው ሁሌም እንደምጽፉት ማለት ነው። ከዛሬ በፊትም እንደዚህ ነው ስንቀጥል የነበረው። ያው የምትሰሩትን አታች አስቀምጡልኝ። በዚያው አጋጣሚ የተወሰነ ለካርድ ለምን ምስጋና ጊዜም ስላለን ሌላ ፕሮግራም ስላለን ሳብስክራይብ ላረጉ በዚያው አጋጣሚና ጥያቄ ለመለሱ ለማበረታቻ የሚሆን ካርድ ስለምንሞላ አሁን ሳይሆን ቀጣይ ሌላ ፕሮግራም አለኝ በዛ ተሳታፊ ለማድረግ እንዲመቸኝ ነው ይህንን ያደረኩት ማለት ነው። ስለዚህ የመለሳችሁትን አታች ኮሜንቱ ላይ ይህን ያህል መልሻለሁ ብላችሁ ጻፉልኝና እንዲሁም ሳብስክራይብ ያደረጋችሁ ያው 1000 በላይ ከ1600 ሳብስክራይብ ደርሷል አሁን የኔ ዩቲዩብ ቻናል ማለት ነው። ስለዚህ ለዛ ምስጋና ሳብስክራይብ ላደረጉና እኔን ለሚከታተሉ ደንበኞቼ የካርድ ፕሮግራም ይኖረኛል ወደፊት ማለት ነው። ስለዚህ ለሱ እንዲመቸኝ እና ኮሜንታችሁን ደግሞ ታች በዚህ በዚህ እንዲስተካከል ወይም ይቀጥል ካላችሁም ያው ብዙዎቻችሁ እንደተመቻችሁ እና በዚህ እንዲቀጥል ብላችሁ ኮሜንት ላይ ከዛሬ በፊት የለቀቋቸውን ቪዲዮዎች ኮሜንት አድርጋችሁኛል። ለሱም አመሰግናለሁ። ለዚያ ሁሉ ለሁሉ ምስጋና ስላለኝ ቅድም እንደነገርኳችሁ በሌላ ፕሮግራም አንድ ቪዲዮ ለምስጋና ፕሮግራም አዘጋጃለሁ። ሳብስክራይብ ላደረጉልኝ ሁሉ የተወሰነ ለካርድ የመሙላትም ካርድ የምንሞላው እሱ የራሱ የሆነ መመሪያ አለው። እሱን በሌላ ጊዜ እንመጣለን። ስለዚህ አሁን ወሬ ሳላበዛባችሁ ምንድን ነው የምታደርጉት? እዚህ ጋ መጀመሪያ እናንተ ትሞክሩታላችሁ። እንደዚህ ጥያቄውን ስክሪኑ ላይ ያሳያችኋለሁ። ከዛ ትንሽ ቆየት ብዬ የተወሰነ ካያችሁት በኋላ መልሱን ታች አስቀምጥላችኋለሁ ማለት ነው፣ ትክክለኛ መልሱን። ስለዚህ እንግዲህ ኮሜንታችሁን አስቀምጡ፣ ማስታወሻችሁን ያዙ። ቀጥታ እንግዲህ ይህንን ጥያቄውን እያነበባችሁ አንደኛ ምንድን ነው የሚለው? ስቴትመንት ዛት ኤክስፕሌንስ ዘ ኮዝ ኦፍ ዲፈረንስ ቢትዊን ካሽ ቡክ ኤንድ ባንክ ስቴትመንት ኢዝ ኮልድ ይላል። ኤ ባንክ ስቴትመንት፣ ቢ ፋይናንሻል ስቴትመንት፣ ሲ ኢንካም ስቴትመንት፣ ዲ ባንክ ሪኮንሲሊሽን ስቴትመንት ይላል። መልሳችሁን የራሳችሁን እዚህ ላይ አስቀምጡ። ስለዚህ እኔ መልስ ላስቀምጥ ነው፣ አሁን መልሱን ላስቀምጥላችሁ ነው። መልሱ የሚሆነው ዲ ነው ማለት ነው። ዲ እንግዲህ ምንድን ነው? ዘ ስታትመንት ኤክስፕሌንስ ዘ ኮዝ ዲፈረንስ ቢትዊን ካሽ ቡክ ኤንድ ባንክ ስቴትመንት። ስለ ባንክ ሪኮንሲሌሽን ከዚህ በፊት ያሉትን ብታዩቸው መልካም ነው። ስለ ኳልኩሌሽን በኳልኩሌሽን እንዴት መስራት እንደምንችል እሱን ያሳይቻለሁ። ኖርማሊ እንዳጠቃላይ ባንክ ኮንሲሌሽን ምንድን ነው የሚለውን በሶስት በሁለት
ቪዲዮ ስለለቀኩኝ እንደሱን በደንብ ይዋቸው። ስለዚህ እዚህ ላይ የምታዩት እንግዲህ ካሽ ቡክ እና ባንክ ስቴትመንት የሚሉት ምንድናቸው ልዩነታቸው የሚለው ከዛሬ በፊት የለቀኩት ቪዲዮ እሱ ላይ በደንብ ስላብራራሁት፣ ስለዚህ ከዚህ ውስጥ ያሉት እነዚህ ከዚህ ውስጥ ባንክ ሪኮንሲሊሽን ስቴትመንት ናቸው። ባንክ ካሽ ቡክ እና ባንክ ስቴትመንት የሚለውን የሚገልጽልን ማለት ነው። ስለዚህ መልሱ ዲ ነው ማለት ነው። ወደ ቀጣዩ እንሄዳለን። ቀጣይ ሁለተኛ ባንክ ሪኮንሲሊሽን ስቴትመንት ኢዝ ፕሪፔርድ ባይ ኤ ባንክ፣ ቢ ከስተመር አካውንታንት፣ ሲ ኦዲተርስ፣ ዲ ነን ኦፍ ዛበ። የተወሰነ ደቂቃ ረስታችሁና የራሳችሁን መልስ አስቀምጡ። እኔ መልሱን በኋላ ስለማስቀምጥላችሁ ጎንቶሪ እሺ መልስ ላስቀምጥ ነው። መልሱ ቢ ይሆናል ማለት ነው። መልሱ ቢ ነው። ወደ ቀጣይ እንሄዳለን። ቀጣይ ኦኬ፣ እዚህ ጋር ተመሳሳይ ነው ከመጀመሪያው ጥያቄ ላይ። ለማንኛውም ቢ ነው የሚሆነው መልሱ። ተመሳሳይ ነው የጥያቄ ምርጫው ነው የተለያየው እንጂ ተመሳሳይ ነው ቅድም በተጠየቁት ጥያቄዎች ላይ።